ሰላም የዩቲዩብያችን ተከታታዮች መጀመሪያ ላይክ ሼር እና ሰብስክራይብ በማድረግ እንድትጀምሩ ጋብዛለሁ። በዚህ ቪዲዮ ቮሊዩም ኦፍ ሪቮሉሽን ለማየት እንሞክራለን። አንድ ሪጅን ሼድድ የሆነ ሪጅን አባውት ዘ ኤክስ አክሲስ ሮቴት ሲደረግ ምን አይነት ሼፕ ሊሰጠን ይችላል? ቮሊዩም ኦፍ ሪቮሉሽን ፎር ኤግዛምፕል ቴክ ኤኒ ግራፍ ወይም ደግሞ ግራፍ ኦፍ ዋይ ኢዝ ኢኳልስ ቱ ኤክስን ኮንሲደር ብናደርግ y is equals to x, so that there will be a region between y is equals to x and the x-axis. y is equals to x እና በx-axis መካከል አንድ ሪጅን ሊኖረን ይችላል። so that ይሄ ሼድ የተደረገ ሪጅን about the x-axis ሮቴት ብናደርገው ምን አይነት ሼፕ ሊሰጠን ይችላል የሚለውን እስቲችን አኒሜሽን ልጋብዛችሁ። መጀመሪያ እንደምትመለከቱት ሼድ የተደረገ ሪጅን about the x-axis ሮቴት ሲደረግ ወደ 3 ዳይሜንሽናል ራይት ሰርኩላር ኮን አይነት ሼፕ ይሰጠናል ማለት ነው። አባውት ኤክስ አክሲስን ይዘን ነው ሮቴት የምናደርገው ሼድ የተደረገው ሪጅን ብቻ ማለት ነው። ስለዚህ ይሄኛው ግራፍ ለምሳሌ ሼድ የተደረገችው ፓርት ሮቴት ብናደርጋት አባውት ኤክስ አክሲስ እንደዚህ አይነት ራይት ሰርኩላር ኮን አይነት ሼፕ ይሰጠናል። ራይት ሰርኩላር ኮን አይነት። ስለዚህ የዚህ ቮሊዩም ነው የምንፈልገው። ሰርኩላር የሆኑ ሰርኩላር ሼፕ ያላቸው ወይ ደግሞ ቤዝ ያላቸው ኤሪያዎች ብዙ ጊዜ ፓይ አር ስኩዌር ኤች ነው ቮሊዩማቸው ሪፕሬዘንት የሚያደርገው። ሶ ዛት ሬዲየስ ማለት አሁን ምንድነው ሪፕሬዘንት የሚያደርግልን? ሬዲየስ ማለት ይሄኛው ከኤክስ አክሲስ እስከ ግራፉ ድረስ ያለ ሪጅን ነው። ሶ ዛት አር የሚለው ዘ ፋንክሽን ኤፍ ኦፍ ኤክስ ነው ሪፕሬዘንት የሚያደርገው ማለት ነው። ሪፕሬዘንት የሚያደርገው ዘን ፓይ 3.14 ነው ወይም ደግሞ ኢን ተርምስ ኦፍ ፓይ እናስቀምጠዋለን። ኤች ማለት ደግሞ ምን ማለት ነው? ዘ ሄይት ኦፍ ዘ ቮሊዩም። ሄይት ማለት ከየት እስከ የት ነው የተሰጠን? ከ0 እስከ ለምሳሌ ከ0 እስከ 3 ሊሆን ይችላል። ዛት ሚንስ ቼንጅ ኢን ኤክስ ነው ማለት ነው። ሄይቱ ቼንጅ ኢን ኤክስ ወይም ደግሞ ዲኤክስ ነው ማለት ነው። ስለዚህ ቮሊዩም ማለት ቮሊዩም ኦፍ ሪቮሉሽን ማለት ዘ ኢንቴግሬሽን ኦፍ ፓይ ታይምስ ኤፍ ኦፍ ኤክስ ስኩዌር ዲኤክስ ከኤ እስከ ቢ ኢት ዲፔንድስ ኦን ዘ ኢንተርቫል። ለምሳሌ find the volume of solid of revolution generated by revolving the region R enclosed by the curve and the curve of f of x which is equals to 2x and the x-axis. መጀመሪያ graph of f of x is equals to 2x እስቲ ስኬች ስናደርገው graph of f of x which is equals to 2x ማለት straight line passing through the origin ነው የሚሆነው። this is the graph of y is equals to 2x. then ከ0 እስከ 3 ባለ ጋፕ በግራፉና በኤክስ አክሲስ መካከል ያለ ሪጅን ማለት ነው። ከ0 እስከ 3 ለምሳሌ 3 እዚህ ጋር ቢሆን ስለዚህ ከ0 እስከ 3 ይሄ ሼድ የተደረገ ሪጅን አሁን አባውት ዘ ኤክስ አክሲስ ሮቴት ብናደርገው ቮሊዩም ኦፍ ሪቮሉሽን ነው ማግኘት እንችላለን ማለት ነው። ስለዚህ የቅድሙን አኒሜሽን ለምሳሌ ብናየው እንደምታዩት along the x axisን ይዘን ሼድ የተደረገችው ሪጅን ብቻ ሼድ የተደረገችው ሪጅን ሮቴት ስናደርጋት ወደ 3 ዳይሜንሽናል ሼፕ about the x axis ነው ሮቴት አድርጎ የተባልነው። so that about the x axis ሮቴት ስናደርጋት እቺኛዋ ወደ 3 ዳይሜንሽናል ሼፕ ወደ እንደዚህ አይነት ፎርም ይመጣል ማለት ነው። about the x axis ሮቴት ስናደርገው now የዚህ ቮሊዩም ለማግኘት ቮሊዩም ማለት the integration of pi times f of x ስኩዌር ዲኤክስ ነው የሚሆነው ከኤ እስከ ቢ። ሶ እዚህ ጋር ኢንቴግሬሽን ኦፍ ፓይ ታይምስ ኤፍ ኦፍ ኤክስ ማለት 2x ነው። ሶ ዛት 2x ስኩዌር ዲኤክስ ኢንተርቫሉ ኦልሬዲ ጊቭን ነው ከ0 እስከ 3 then ይሄ ማለት ፓይ ታይምስ ዘ ኢንቴግሬሽን ኦፍ 3 0 2xን ስኩዌር ስናደርገው 4x ስኩዌር ዲኤክስ። ይሄ ማለት 4 ፓይ ኮንስታንት ነምበር ነው ኦልሬዲ። ሶ ኤክስ ስኩዌርን ኢንተግሬት ብናደርገው ኤክስ ኪዩቢክ ኦቨር 3 ከ0 እስከ 3 ሶ 0 ሰብስቲት ብናደርገው 0 ስለሚሆን 3 ላይ ጀስት መፈለግ ማለት ነው። ስለዚህ 4 ፓይ ታይምስ 3 ኪዩቢክ ኦቨር 3 which is equals to 4 ፓይ ታይምስ 3 ኪዩቢክ ማለት 27 ነው። 27 over 3 ወይም ደግሞ 9 ማለት ነው። so that 4 times 9 is 36
pi cubic units. Cubic units is the area of revolution of the given curve ማለት ነው። እሺ question number 2 find the volume of the solid of revolution generated by revolving the region R enclosed by the graph of f of x is equals to x square and the x axis በx square እና በx axis መካከል between 0 and 2 x square። እሺ graph of x square አሁንም ማስታወስ እንችላለን በቀላሉ x square ማለት leading coefficient ፖዚቲቭ ስለሆነ apart ፓራቦላ starting from 0 0 ነው የሚሆነው። ስለዚህ f of x is equals to x square now ከ0 እስከ 2 ያለ ሪጅን ሼድ እናደርገውና ይሄን ሼድ ያደረግነው ሪጅን አሁን በሪቮሉሽን along the x axis ሮቴት እናደርገው። ሼድ የተደረገችው ሪጅን along the x axis ሮቴት ስትሆን 3 dimensional ሼፕ እናገኛለን ማለት ነው። so this 3 dimensional ሼፑ of course እንዲህ አይነት ሼፕ ሊኖረው ይችላል ማለት ነው። እንደዚህ አይነት ሼፕ ሊኖረው ይችላል። ስለዚህ ቮሊዩም ማለት the integration of 0 up to 2 given ነው ኢንተርቫሉ ከ0 እስከ 2 ነው ፈልግ የተባልነው pi times f of x ማለት x square dx ወይም ደግሞ pi times the integration of 2 0 x square ማለት x to the power of 4 dx ነው የሚሆነው so this is pi times the integration of x to the power of 4 is x to the power of 5 over 5 ከ0 እስከ 2 then pi into 2 the power of 5 over 5 pi into 0 the power of 5 over 5 ወይም ደግሞ to the power of 5 ማለት 32 over 5 pi cubic units ይሆናል ማለት ነው። እሺ በሶስተኛ ደረጃ ላይ ያለው volume of revolution of the solid ነው ግን between two curves እስካሁን ስኬጅ ያደረግናቸው የመጀመሪያዎቹ between the curve and the x-axis ነበር። አሁን ደግሞ volume of revolution generated by revolving the region R between the curves f of x is equals to absolute value of x and x square. my desert graph of x square ማለት እንዳየነው ነው upward to x square. absolute value of x ከሆነ straight line vertical v shape ነው ማለት ኔጌቲቭ ነምበሮችን ፖዚቲቭ ነምበሮችን ከአብሶሉት ቫልዩ ሲወጡ ኔጌቲቮቹ ፖዚቲቭ ሊሆኑ ስለሚሄዱ ኢንክሪዚንግ ነው የሚሆነው both sides. this is the graph of y equals to x square. now the region the two curves ማለት the shaded region ነው ማለት ነው። the shaded region ነው the curve between the two curves the region ስለዚህ አሁን እኛው ፓርት ወደ along the x-axis rotate ብናደርጋት ይገማል ማለት ነው። በዚህ በኩል 3 dimensional shape እናገኛለን። similarly በሌፍት በኩል rotate ስትደረግ እንደዚህ አይነት ሼፕ ይኖረዋል ማለት ነው። ስለዚህ the volume is አሁን ግን እንደምታዩት between two curves ነው። አሁን የቅድሙ በx axis እና በከርቭ መካከል ስለሆነ ድፍን ነው ውስጡ ሙሉ ሶሊድ ፊገር ነው የሚሰጠን ማለት ነው። አሁን ግን between the two curves ነው between the two curves ስለሆነ እንደምትመለከቱት እዚህ ጋር ይሄኛው ፓርት ክፍት ነው የሚሆነው ማለት ነው። ግራፉ ወይም ደግሞ 3 dimensional ሼፑ ውስጡ ላይ ክፍተት አለው። ስለዚህ ቮሊዩም ምንድነው የሚሆነው? ቮሊዩም ማለት the integration of f of x square minus g of x square dx ከa እስከ b። አንደኛ ነገር እዚህ ጋር f of x እና g of x የትኛው ነው መቀደም ያለበት የሚለው ከf of x g of x መቀነስ አለበት ወይስ ከg of x f of x መቀነስ አለበት የሚለውን በሁለት መንገድ መስራት እንችላለን። አንደኛ the curve between the two lines እስቲ ለምሳሌ እነዚህ ፖይንቶች ከስንት እስከ ስንት ናቸው የሚሉትን ማየት እንችላለን። አንደኛው y is equals to x square ነው። ሁለተኛ y is equals to absolute value of x absolute value of x ማለት plus or minus x። ስለዚህ አንደኛውን ፖዚቲቭ ከወሰድን ለምሳሌ በማይነስ ኢሊሚኔት yን ኢሊሚኔት ስናደርገው x square minus x is equals to 0 x into x minus 1 is equals to 0። ስለዚህ ቺኛው ፖይንት ከ0 እስከ 1 ነች ማለት ነው። ከ0 እስከ 1 በሌፍት በኩል ያለውን ደግሞ ለማግኘት አሁንም ሲሚላርሊ y is equals to x square absolute value of x በሌፍት በኩል ያለው y is equals to minus x ነው የሚሆነው ኔጌቲቭ ነምበር ሳብስቲት ስናደርግ። ስለዚህ ማይነስ አሁንም yን ኢሊሚኔት ስናደርግ x square
plus x 0 minus of minus plus x ይሆናል x into x plus 1 0 so that 0 የሚያደርጉ ነምበሮች 0 እና ኔጌቲቭ 1 ናቸው ሶ ይሄ 3 ዳይሜንሽናል ግን በሌፍት በኩል ያለው እና በራይት በኩል ያለው እኩል ሳይዝ ነው ያላቸው እኩል ሳይዝ ከሆነ ያላቸው አንደኛውን ብቻ መፈለግ እንችላለን ስለዚህ እዚህ ጋር ፓይ አለ ሶ ከ0 እስከ 1 ብቻ ፈልገን በሁለት ማባዛት እንችላለን volume which is equals to 2 pi into the integration of f of x ማለት x square ነው x square minus g of x ማለት absolute value of x ወይም ደግሞ x ነው x square dx ከ0 እስከ 1 ይሄን ኢንተግሬሽን ፈልገን ከ0 እስከ 1 ያለው ይሄኛው በራይት በኩል ያለው ሳይድ ብቻ ነው ያገኘነው አሁን ይሄኛው ኤሪያ ነው እየፈለግን ያለነው ዘን ታይምስ 2 አድርገነው ማለት ሁለቱንም ኤሪያዎች በቀላሉ ያገኘን ማለት ነው ሶ f of x እና g of x የትኛው ይቅደም የሚለውን ቀደም ያልኳችሁ x ስኩዌር f of x ማስቀደም ይቻላል g of x የሳይን ዲፈረንስ ብቻ ነው የሚያመጣው ኔጌቲቭ ሊሆንብን ይችላል ሶ ዛት ኔጌቲቭ ከሆነ ቮሊዩም ስለሆነ እየፈለግን ያለነው ፋይናሊ አብሶሉት ቫልዩ ውስጥ ማስገባት ይቻላል ስለዚህ f of x እና g of x የትኛው መቅደም አለበት የሚለውን በኢንተርቫሉ ማከል ለምሳሌ በ0 እና በ1 ማከል ኤኒ ነምበር ወስደን በሁለቱ ቁጥሮች ላይ ሰብስቲት አድርገን ኮምፔር ማድረግ እንችላለን የትኛው ነው ትልቅ የትኛው ነው ትንሽ ነገር ግን ቀጥታ ሰርተን ፋይናሊ አብሶሉት ቫልዩ ውስጥ ማስገባት ይቻላል ማለት ነው so the volume is given by 2 pi into the integration of 0 up to 1 x square ማለት x the power of 4 x square ብናደርገው x square dx then 2 pi times x the power of 4 ማለት x the power of 5 over 5 x square ማለት x cubic over 3 ሆኖ ኢንተግሬት ይሆናል ማለት ነው ከ0 እስከ 1 0 ሳብስቲት ስናደርግ 0 ስለሆነ ነው አንድ ብቻ ሳብስቲት እናደርግ 2 pi into 1 over 5 minus 1 over 3 which is equals to 2 pi into 3 minus 5 ለምሳሌ እዚህ ጋር ኔጌቲቭ ነው የመጣው 3 minus 5 ስለሆነ minus 2 over 50 ስለዚህ አብሶሉት ቫልዩ ውስጥ ስናስገባው ፖዚቲቭ 4 pi over 15 cubic units is the volume of revolution ነው ከዚህ በተጨማሪ ልክ እንደዚህ አይነት 3 ዳይሜንሽናል ወይም ደግሞ volume of revolution ወይም ደግሞ area of a region enclosed by two curves እንዲሰራላችሁ የምፈልጋችሁ ኤግዛክትሊ ጥያቄዎቹ ኮሜንት ላይ ማስቀመጥ ትችላላችሁ ለጊዜው ያለን ይሄ ነው ላይክ ሼር እና ሰብስክራይብ ማድረግ አትርሱ thank you very much